ዛሬ ማቀርብላችሁ በ2021 የተለቀቀውን ዛክ ስናይደርስ ጀስቲስ ሊግ የሚል ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደውል ምልክቷን ማብራት እንዳይረሳ። በፊልሙ መጀመሪያ ላይ ሱፐርማን ሲሞት የሚያሳየውን ትዕይንት እናያለን። በሁለቱ መካከል የነበረው ድብድብም ይታያል። ሱፐርማን ከተፋለመ በኋላ ሲጮህ ጩኸቱ በአካባቢው ሁሉ ያስተጋባል። እናም ያ ጩኸት ማዘር ቦክስ ወደሚገኝበት ቦታ ጭምር ይሰራጫል። ታዲያ የማዘር ቦክስ ምንድን ነው? ማዘር ቦክስ ታላቅ ፓወር ያለው መሳሪያ ሲሆን ይህ መሳሪያ አንድ ብቻ አይደለም። እነዚህ መሳሪያዎች በአፖኮሊፕስ ኤሊየኖች የተፈጠሩ ሲሆን የንጉሱን ፓወር ከፍ ማድረግ ወይም መጨመር ይችላሉ። እንደ እውነቱ ከሆነም የማዘር ቦክሶቹ ዋነኛ ተግባር የትኛውንም ፕላኔት ወደ አፖኮሊፕስ መለወጥ መቻል ነው። እናም የአፖኮሊፕስ ንጉስ እነዚህን ማዘር ቦክሶች ለማግኘት ይመኛል። እዚያው በመሄድም ዓለምን ለመቆጣጠር ይፈልጋል። በተጨማሪም ምድርን እንደ ራሱ ፕላኔት አድርጎ ሊለውጣት ይችላል። ስለዚህ ሶስቱን ማዘር ቦክሶች ይዞ ወደ ምድር ይሄዳል። እንደ ደረሰም ማዘር ቦክሶችን ያዋህዳቸዋል። ማዘር ቦክሶቹ ከተዋሃዱ በኋላ በጣም ጠንካራና ኃያል ይሆናሉ። እናም ዓለምን በማጥፋት ድልን ሊያገኝ ነበር። ሆኖም በተመሳሳይ ጊዜ ብዙ ወታደሮችና መላእክቶች ወደዚያ ይመጣሉ። የአፖኮሊፕስ ንጉስንም በፍርሃት ተውጦ እንዲሮጥ ያደርጉታል። በችኮላ ማዘር ቦክሶቻቸውን ትተው ይሄዳሉ። በወቅቱ በምድር ፕላኔት ላይ ሶስት የተለያዩ ግዛቶች ነበሩ። እያንዳንዱ ግዛትም አንዳንድ ማዘር ቦክስ ለመከፋፈልና ደብቆ ለማቆየት ይስማማሉ። እናም የግዛቱ መሪዎች ማዘር ቦክሶቹ እንዳይከፈቱ በጥንቃቄ ይዟቸዋል። ማንም ሊያገኘው በማይችልበት ደህንነቱ በተጠበቀ ስፍራም ይደብቋቸዋል። በሺ የሚቆጠሩ ዘመናት አልፈው እንኳን ማዘር ቦክሶቹ አይበላሹም፣ ምንም ውድመትም አያደርሱም። እናም እነዚያን ሳጥኖች ከቦታቸው ሊያንቀሳቅስ የሚችል ማንም ሰው አልተገኘም ነበር። ከዚያ ግን ሱፐርማን ወደ ዓለም ይመጣል። እናም ሱፐርማን ሲሞት ማንም ይህን ክስተት አላመነም። በሞቱ ምክንያት እነዚያ ማዘር ቦክሶች በራሳቸው መንቀሳቀስ ይጀምራሉ። ይህ በእንዲህ እንዳለ በአንደኛው ግዛት ውስጥ የነበረው ሳጥን ይከፈታል። እናም በአፖኮሊፕስ ንጉሥ የተመረጠ አንድ ባለቀንድ ፍጡር ይመጣል። ነገር ግን በአፖኮሊፕስና በባለቀንዱ ኤሊየን መካከል ጭቅጭቅ ይጀመራል። ንጉሱም ሌሎቹን ፕላኔቶች እስካላሸነፈ ድረስ የራሱ ወደ ሆነው ፕላኔት መግባት እንደማይችል በመግለጽ ሂድ ብሎ ከፕላኔቱ ያባረረዋል። እናም የሳጥኑ መከፈት ተከትሎ ከሳጥኑ ውስጥ ይወጣል። ስለዚህ ወደ ራሱ ፕላኔት ለመመለስ ሲል ይህችን ፕላኔት ማጥፋትና ድል መንሳት ይፈልጋል። ከዚያም ከግዛቱ ነዋሪዎች ጋር መፋለም ይጀምራል። እናም በኃይል ማጥቃቱን ይቀጥላል። በዚህ ምክንያትም የግዛቱ መሪ ይሸነፍና ወደ ኋላ መሸሽ ይጀምራል። ባለቀንዱ ኤሊየንም ማዘር ቦክሱን ከወደቀበት አንስቶ ይወስዳል። እናም የተቀሩትን ሁለት ማዘር ቦክሶች ለማግኘት ፍለጋውን እንደገና ይቀጥላል። ሌሎቹን ሁለት ሳጥኖች ካገናኛቸውና ካዋሃዳቸው በኋላ ግዛቶቹን በሙሉ ድል ማድረግ ይችላል። ከዚያም ይህችን ፕላኔት ወደ ራሱ አፖኮሊፕስ ፕላኔት መለወጥ ይችላል። ንጉሱ ከተደሰተም እዚያ የሚያቆየው ይሆናል። በተጨማሪም የጥንካሬና የኃያልነት ስሜት ይሰማዋል። ፍጡሩ ከመጠን ያለፈ ራስ ወዳድነት ስላለበት ለትርፍ ዓላማው ሲል ዓለምን ማበላሸት ይፈልጋል። ነገር ግን የመጀመሪያውን ሳጥን የወሰደበት ግዛት ንግሥት በሕይወት ተርፋ ስለነበር በጣም መጠንቀቅ አለብሽ በማለት ለልጇ ለወንደር ውመን መልእክት ትልካለች። ልጅየውም እናቷ ለምን እንዲህ ብላ እንደመከረቻት ምንም ነገር አልገባትም። እናም ስለ ጉዳዩ ለመረዳት በግዛቷ ውስጥ ወዳሉት ቤተ መቅደሶችና ሌሎች አካባቢዎች ትሄዳለች። በመጨረሻም ስለ አፖኮሊፕስ ንጉሥና ስለ ማዘር ቦክሶቹ ትረዳለች። የእናቷን ምክርም ወዲያው ትረዳለች። እናም ያ ኤሊየን ሌሎቹን ሳጥኖች ካገኘ መላውን ዓለም ስለሚያጠፋና ጦርነት ሊነሳ ስለተቃረበ ራሷን እንድትጠብቅ እየነገረቻት እንደሆነ ታስባለች። ከዚያም ወዲያውኑ ባትማን ጋር ትሄድና ሁሉንም ነገር ታስረዳዋለች። ባትማንም በእርግጠኝነት ይህ እንደሚከሰት አውቅ ነበር ይላታል። ምክንያቱም ከሱፐርማን ሞት በኋላ ብዙ ጭራቆች ምድርን ማውደም ይፈልጋሉ። ነገር ግን አሁንም ቢሆን በመካከላቸው በጣም ጠንካራ ሰዎች መኖራቸውን እነዚህ ጭራቆች እንደማያውቁ ይነግራታል። ከዚያም ከአፖኮሊፕስ ንጉሥ ጋር የሚዋጉ ባለ ሱፐር ፓወር ሰዎችን እየሰበሰበ እንደሆነ እንረዳለን። ወንደር ውመንና ባትማንም እነሱ ቀድሞውኑ ኃያላን ስለሆኑ ከሰው በላይ የሆነ ፓወር ያላቸውን ሌሎች ሰዎች ፈልገው ለማግኘት ይወስናሉ። የአፖኮሊፕስ ንጉሥን በጦርነት ለማሸነፍ ቀላል ይሆንልናል በማለት ባለ ሱፐር ፓወሮችን መፈለግ ይጀምራሉ። እናም ፍለጋቸውን ይቀጥላሉ። በቅድሚያም ወደ አኳማን በመሄድ ያገኙትና ስለ ሁሉም ነገር ያሳውቁታል። ነገር ግን አኳማን በሐሳባችሁ ዙሪያ ፍላጎት የለኝም በማለት ቡድኑን መቀላቀል እንደማይችል ይናገራል። ከዚያም ከሱ ቀጥሎ ዘፍላሽ ከሚባል ወጣት ጋር ይገናኛሉ። እሱም በደስታ ቡድናቸውን ይቀላቀላል። ቀጥሎም ወንደር ውመን ሳይቦርግ ወደሚባል ሌላ ሱፐር ፓወር ትሄዳለች። ነገር ግን እሱም ሥራ እንዳለበትና ለእንደዚህ አይነት ነገር ጊዜ እንደሌለው በማስረዳት በራሳቸው እንዲወጡት ይነግራታል። በሌላ በኩል የአፖኮሊፕስ ኤሊየን ሌላኛውን ማዘር ቦክስ ፍለጋ ውድመት ሲያስከትል ይታያል።
ከዚያም ሌላኛው ማዘር ቦክስ ወደሚገኝበት የአኳማን ግዛት ማለትም ወደ አትላንቲስ ይሄዳል። እናም ማዘር ቦክሱን ለማግኘት ይቸገራል። አኳማንም ኤሌኑ ቦክሱን እንዳይወስደው ለማድረግ ሊያስቆመው የተቻለውን ሁሉ ያደርጋል። የአፖኮሊፕስ ኤሊያን ግን አስፈሪና ኃያል እንደመሆኑ መጠን አኳማንን በማሸነፍ ማዘር ቦክሱን ይዞ ይሄዳል። በመቀጠል ኤሊያኑ ሁለቱን ሳጥኖች እርስ በርስ አቀራርቦ ያስቀምጣቸዋል። እናም የዓለምን ሰዎች በባርነት ሊገዙ እንደሚችሉ መልእክት ይደርሰዋል። ስለዚህ ነገር ማወቅ የሚችሉትም ከሰው በላይ የሆነ ችሎታ ያላቸው ሰዎች ብቻ ናቸው። ኤሊያኑም በዚህ ተደስቶ ወደ አፖኮሊፕስ ንጉሥ በመሄድ ይነግረዋል። ንጉሱም ለኤሊያኑ እስካሁን ሁለቱን ማዘር ቦክሶች አግኝተሃል፣ ሶስተኛውን ማዘር ቦክስን ፈልገ አግኝተ ከሁለቱ ጋር በማዋሃድ ዓለምን ካጠፋክ ወይም ካሸነፍክ በግዛቴ ውስጥ ቦታ ይኖርሃል ይለዋል። ከዚያም ንጉሱ ሶስቱን ማዘር ቦክሶች ሲያገኝ ወደ ዓለም እንደሚመጣ ይነግረዋል። እናም ሁሉም ሰዎች በባርነት ስለሚገዙ በመንገዳችን ላይ እንቅፋት ሊሆኑ አይችሉም ይለዋል። ኤሊያኑ ይህን ሲሰማ ንጉሱ እንደገና በራሴ ፕላኔት ላይ እንድኖር ይጠራኛል ብሎ ተስፋ በማድረግ እነዚያ ማዘር ቦክሶች ለማግኘት የበለጠ ተግቶ ይሰራል። ነገር ግን ሶስተኛው ማዘር ቦክስ የት እንዳለ ማንም አያውቅም። በዚህ ምክንያት ኤሊያኑ መበሳጨት ይጀምራል። ከዚያም የመጀመሪያውና ሁለተኛው ማዘር ቦክሶች ወዳሉበት ቦታ ይሄዳል። በአካባቢያቸው ያሉትን ሰዎች ሁሉ በማገትም ሁሉንም ወደ እሱ ያመጣቸዋል። እንደ እውነቱ ከሆነ እነዚያ ሰዎች በማዘር ቦክሶቹ ዙሪያ ምርምር ሲያካሄድ ለነበረው የስታርላብ ቤተ ሙከራ የሚሰሩ ናቸው። የላብራቶሪው ኃላፊ ደግሞ የሳይቦርግ አባት ነው። ኤሊያኑ ሶስተኛውን ማዘር ቦክስ ፍለጋ ሁሉንም መመርመር ይጀምራል። ስለ ሶስተኛው ሳጥን የሚያውቅ ሰው ስላላገኘም ኤሊያኑ በጣም ይበሳጫል። ሶስተኛው ማዘር ቦክስ ለሺህ ዓመታት ተጠብቆ በነበረበት ቦታ ላይ እንኳን አልነበረም። ምክንያቱም የቤተ ሙከራው ኃላፊ ልጅ የሆነው ሳይቦርግ ማዘር ቦክሱን ወስዶታል። እናም ኤሊያኑ እንዲያገኘው ስለማይፈልግ ማዘር ቦክሱን በሌላ ቦታ ይደብቀዋል። ባተማንም የሰዎቹን መታገት ሲያውቅ ከዋንደር ውመንና ከፍላሽ ጋር በመሆን ወደዚያ ይሄዳል። ሳይቦርግም እዚያው ይቀላቀላቸዋል። ከዚያም አባቴን ለማዳን ከእናንተ ጋር መተባበር ይኖርብኛል ይላቸዋል። እናም አራቱ ኤሊያኑን በአንድነት ለመዋጋት ይነጋገራሉ። እርስ በርሳቸውን መሞካሸት ይጀምራሉ። ከዚያም አራቱ ኤሊያኑ ሰዎቹን ወዳገተበት ስፍራ ይሄዳሉ። ኤሊያኑም ስለ ሶስተኛው ሳጥን ለማወቅ እያሰቃያቸው ነበር። ከዚያም ወደ ውስጥ በመግባት የታገቱትን ሰዎች ያድኗቸዋል። ኤሊያኑንም ለማስቆም በመካከላቸው ትልቅ ውጊያ ይፈጠራል። ኤሊያኑ ግን እጅ ለመስጠት ዝግጁ አይደለም። አኳማንም ሁኔታዎች እየተባባሱ እንደሆነና ሰዎቹም እርዳታው እንደሚያስፈልጋቸው ሲረዳ ያዝነላቸውና ወደዚያ ይመጣል። እናም የተሰጣቸውን ፓወር ተጠቅመው ንጹሐን ሰዎችን ከአደጋ ለማዳን ይጠራሉ። ከዚያም ኤሊያኑ በህብረት ሆነው ሲያያቸው ፈርቶ ሌላ ጊዜ እጋፈጣቸዋለሁ ብሎ ይሸሻል። ከዚያም ሳይቦርግ ሶስተኛው ማዘር ቦክስ በማምጣት ለቡድኑ ያሳያቸዋል። ከብዙ ጊዜ በፊትም አደጋ አጋጥሞት ለመሞት እንደተቃረበና ሁኔታው አሳሳቢ እንደነበር ይናገራል። አባቴ ግን ይህን ሳጥን ተጠቅሞ አዳነኝ በማለትም ስለ ሁሉም ነገር ይነግራቸዋል። የተቀሩትም ይህን ሲሰሙ እሱ በሳጥኑ አማካኝነት ከሞት መትረፍ ከቻለ ሳጥኑን በመጠቀም ሱፐርማንንም ወደ ህይወት የመመለስ ሐሳብ ይመጣላቸዋል። ምክንያቱም ሁሉም ከሱፐርማን የሚበልጥ ማንም እንደሌለ ያውቃሉ። ስለዚህ ሱፐርማን ቡድናቸውን ቢቀላቀል በቀላሉ ንጉሱንና ኤሊያኑን ማሸነፍ ይችላሉ። እናም ሱፐርማንን በህይወት ለመመለስ ያቅዳሉ። ወደ ቀብሩ ስፍራ በመሄድም አስክሬኑን ከመቃብሩ ያወጡታል። ከዚያም ሬሳውን ወደ ስኮትሺፕ ይወስዱታል። በድኑን የአሞኒዮቲክ ፈሳሽ ውስጥ በማስቀመጥም በላዩ ላይ የማዘር ቦክሱን ያደርጉበታል። ምናልባትም ሱፐርማን በማዘር ቦክሱና በጀቱ ፓወር ዳግም ወደ ህይወት ይመለስ ይሆናል። ችግሩ ግን ማዘር ቦክሱ እንቅስቃሴ አልባ መሆኑ ነበር። እናም እንቅስቃሴውን ለማስጀመር የግድ የሆነ አይነት ኃይል ያስፈልጋቸዋል። ፍላሽም በዚህ ጉዳይ ላይ ልረዳችሁ እችላለሁ ይላቸዋል። ኃይሉን መጠቀም በጀመረ ቁጥርም የኤሌክትሪክ ሞገዶች በአካባቢው መፈጠር ይጀምራሉ። እናም እነዚህ ጉልበት ናቸው። ስለዚህ ወደ ማዘር ቦክሱ በመቅረብ እንዲሰራ ማድረግ እችላለሁ ይላቸዋል። ነገር ግን ልክ ያለውን ሊያደርግ ሲል ነገሩ አደገኛ ሊሆን ስለሚችል ይህን አታርጉ የሚል ምልክት ያያሉ። በዚህ ምክንያትም ሳይቦርግ ይጨነቃል። ከዚያም እጁን በስኮትሺፕ ላይ በመጫን በአይነ ህሊናው የወደፊቱን መመልከት ይጀምራል። የአፖኮሊፕስ ንጉሥ ወደ ዓለም መጥቶ ሁሉንም እንደሚያጠፋና በተጨማሪም ሁሉንም ባለ ሱፐር ፓወሮች እንደሚገል ይመለከታል። ነገር ግን ሱፐርማን የሚያውቀው ሚስጥር ስላለ እሱን አያጠፋውም። እናም አገልጋዩ እንዲሆን ባሪያው ያደርገዋል። ከዚያም ሱፐርማንና ንጉሡ በህብረት ዓለምን እንደ አፖኮሊፕስ ወዳለ ቦታነት ይቀይሯታል። እናም ሁሉም ነገር ይወድማል። ሳይቦርግም ያየውን ማመን ተስኖት አታድርገው ብሎ ይጮኋል። ፍላሽም አድርገው ያለው መስሎት ስራውን ለመወጣት ወደፊት ይሄዳል። ወደ ማዘር ቦክሱ ቀርቦን ፓወሩን ሲለቅ ማዘር ቦክሱ አክቲቬት ይሆናል። ይህ ኃይል ከጀቱ ኃይል ጋር ተደምሮ ሱፐርማን ወደ ህይወት ይመለሳል። ሱፐርማን ዳግም ከተወለደ በኋላም ወደ ዓለም ተመልሶ ይመጣል። በቅርብ ጊዜ ስለተከሰቱት ነገሮችም ምንም አይነት ትውስታ የለውም።
እናም ዙሪያውን ይቃኛል። ከዚያም ሳይቦርግ ይመጣል። ሳይቦርግ ማሽን ስለሆነ እሱ ራሱ አስጊ ጠላት እንደሆነ በማሰብ እሱ ላይ ያነጣጥራል። ምንም እንኳን ሱፐርማን ምንም ነገር ባያስታውስም አሁንም ድረስ ፓወሩ ስላለው ከአይኑ የሌዘር ጨረር መልቀቅ ይችላል። እናም ሌዘሩን በመጠቀም ሳይቦርግን ያጠቃዋል። በተጨማሪም ሌሎቹንም ማጥቃት ይጀምርና ሁሉም እሱን ለማስቆም ይሞክራሉ። ሆኖም እሱ ከሁሉም በላይ ኃያል እንደመሆኑ መጠን ማንም ሊያስቆመው አይችልም። ከዚያም ቀደም ሲል የወዳት የነበረችው ጋዜጠኛ ፊት ለፊቱ መታ ትቆማለች። እሷን ሲያይም ቀስ በቀስ ሁሉንም ነገር ማስታወስ ይጀምራል። ከዚያም ወደ ቤታቸው ይመለሳሉ። እዚያም ስለ ማንነቱ ሁሉንም ነገር ያስታውሳል። በተቃራኒው ሶስተኛው ማዘር ቦክስ አክቲቬት በመሆኑ ምክንያት ጨረሮቹ ወደ አፖኮሊፕስ ኤሊየን ይደርሳሉ። በዚህ ምክንያት ኤሊየኑ ሳጥኑ የት እንዳለ ያውቅና እዚያው ያለበት ቦታ ድረስ ይመጣል። የላብራቶሪ ኃላፊም ዓለምን ለመጠበቅ ሲል ሳጥኑን ወደ ላብራቶሪ ይወስደዋል። ከዚያም በላዩ ላይ የሌዘር ብርሃን መጣል ይጀምራል። ነገር ግን በዚህ ምክንያት ሰውየው ይሞታል። በመቀጠል ኤሊየኑ እዛ ይደርሳል። እናም ሶስተኛው ማዘር ቦክስ ወስዶ ሁለቱም ቦክሶች ወደ አስቀመጠበት ስፍራ ይሄዳል። ማንም ሰው ወደ ቦታው እንዳይገባም ጠባቂ ሲስተም ይሰራል። በዚህ ምክንያትም ሳይቦርግ እነዚያን ሳጥኖች ማግኘት ይሳነዋል። ሆኖም ሶስተኛው ማዘር ቦክስ በጣም ከመጋሉ የተነሳ በሙቀት ካርታው ላይ ምልክት አይተው ያገኙታል። ይህ ማለት ሳጥኑ ከፍተኛ ሙቀት እየለቀቀ ነበር። በሌላ በኩል ሱፐርማን የድሮ ልብሱ በሞተበት ወቅት እንደተበላሸ ያስባል። ስለዚህ በሰማያዊ ልብስ ፋንታ ባለ ጥቁር ቀለም ልብሱን ይመርጣል። በሌላ በኩል የተቀሩት ሱፐር ሂሮዎች ማዘር ቦክስ ወዳለበት ስፍራ እንደደረሱ ይታያል። ኤሊየኑም እዛው ደርሶ ነበር። ሁሉም ሰራዊቱን በማጥቃት እሱን ለማስቆም ይሞክራሉ። ሳይቦርግም ኤሊየኑ ሶስቱን ሳጥኖች አንድ እንዳያረጋቸው ያስቆመዋል። ነገር ግን ከኤሊየኑ ጋር ሲደባደብ ፓወሩ በመቀነሱ ይዳከማል። ፍላሽን ፓወሩን ለሳይቦርግ ለማስተላለፍ በግዛቱ ዙሪያ በፍጥነት መሮጥ ይጀምራል። ሆኖም በተመሳሳይ ጊዜ አንድ ዲመን ያጠቃዋል። በዚህ ምክንያት የፍላሽ ፓወር ይባክንና ሳይቦርግ የፍላሽን ፓወር ሳያገኝ ይቀራል። ስለዚህ ሳይቦርግ ደካማ እንደሆነ ይቀርና ሶስቱ ማዘር ቦክሶች ይቀላቀላሉ። የዚህኔ ግን ሱፐርማን ይመጣና ከኤሊየኑ ጋር ተደባድቦ ኤሊየኑን ይጥለዋል፣ በከባዱም ያቆስለዋል። ነገር ግን ማዘር ቦክሶቹ በመዋሃዳቸው ምክንያት ታላቅ ፈንዳታ ይከሰትና ሁሉም ሱፐር ሂሮዎች ይጠፋሉ። ፍላሽ ከግዛቱ በተቃራኒ በኩል ከፍንዳታው ርቆ ቆሞ ይታያል። እናም በሕይወት ነበር። በመቀጠል በፍጥነት ወደ ቦታው መሮጥ ይጀምራል። በፈጣን ፓወሩ ምክንያትም ጊዜው ወደ ኋላ መመለስ ይጀምራል። ሩጫውን በሚቀጥልበት ወቅትም ጊዜው ፍንዳታው ከመፈጠሩ በፊት ወዳለው ሰዓት እየተመለሰ ስለነበር ሁሉም ሱፐር ፓወሮች በድጋሚ ወደ ሕይወት መመለስ ይጀምራሉ። ከዚያም በቀጥታ ሳይቦርግ የማዘር ቦክሶቹን ጉልበት ለማስቆም እየታገለ ወዳለበት ስፍራ በመሄድ ፓወሩን ለሳይቦርግ ያስተላልፍለታል። ሳይቦርግም ጥንካሬ ይሰማውና ማዘር ቦክሶቹን ማለያየት ይጀምራል። ሱፐርማንም እዛ ይደርስና ጥንካሬውን ተጠቅሞ ማዘር ቦክሶቹን ይለያያቸዋል። ቀደም ሲል ማዘር ቦክሶቹ በተቀላቀሉበት ወቅት ፖርታል ይፈጠራል። የአፖኮሊፕስ ንጉስም ሁሉንም ነገር እንደሚቆጣጠር አስቦ በፖርታሉ በኩል ወደ ዓለም ሊገባ ነበር። እናም አጋጣሚውን በመጠቀም ሱፐርማን ኤሊየኑን በመምታት በፖርታሉ በኩል ወደ ፕላኔቱ ይጥለዋል። በመዓለም ወንደሩ መንዘላ የኤሊየኑን አንገት ትቆርጠዋለች። እናም የኤሊየኑ አስክሬን በአፖኮሊፕስ ንጉስ ፊት ይወድቃል። በዚህ መልኩም ያ ፖርታል ወዲያው በራሱ ይዘጋል። የአፖካሊፕስ ንጉስም እቅዱ ሁሉ ስለተበላሸ ይናደዳል። እናም አሁን ላይ ማዘር ቦክሶቹ ስለወደሙ ወደ ዓለም መግባት አይችልም። ሁሉም ሱፐር ሂሮዎች ንጉሱንና ኤሊየኑን በማሸነፋቸው ከሁሉም በላይ ደግሞ ዓለምን መጠበቅ በመቻላቸው በጣም ይደሰታሉ። ባትማን ኤሊየኑ እንደገና በንጉሱ ሊፈጠር ከቻለና ንጉሱ የሚያጠቃቸው ከሆነ ዝግጁ መሆን እንደሚኖርባቸው ያስባል። እዛው በመቆየትም ስልጠና የሚወስዱበትን ቦታ ይቃኛል። ከዚያም የባትማን ጠላት እነሱን ለማስቆም ከአንድ ሰው ጋር ሲነጋገር ይታያል። ባትማንን ማስቆም አለብህ በማለትም ለሰውየው ይነግረዋል። ከዛ በኋላ ባትማን በአይነ ህሊናው ሱፐርማን ወደ ክፉነት ተቀይሮ ይመለከታል። በተጨማሪም የአፖካሊፕስ ንጉሥ በድጋሚ ወደዚች ፕላኔት ገብቶ ከሱፐርማን ጋር አብረው ዓለምን ሲቆጣጠሩ ያያል። በድንገትም ከእንቅልፉ ይነቃል። ከዚያም ወደ ውጭ ሲወጣ አንድ ኤሊየን ውጭ ላይ ቆሞ ይመለከታል። ኤሊየኑም እኔ በጣም አስፈሪ ነኝ፣ እናም ከረጅም ጊዜ በፊት ጀምሮ በዚች ዓለም ውስጥ በድብቅ እየኖርኩ ነበር ይለዋል። እናም አሁን ቡድናቸውን ለመቀላቀል እንዳሰበ ይናገራል። ምክንያቱም የአፖካሊፕስ ንጉሥ በእርግጠኝነት ወደዚህ ዓለም ይመጣል፣ ተባብረን እንድንዋጋው ፈልጋለሁ ሲለውም ፊልሙ ያልቃል።